ጁንታው የህወት ቡድን በፈጸመው የሀገር ክህደት ወንጀል በሰሜኑ የሀገራችን ክፍል በሚገኙ ታላላቅ መሰረተ ልማቶች ላይ ከፍተኛ ጉዳት በማድረሱ ከአገልግሎት ሊገኝ የሚገባ ከ29 ቢሊዮን ብር በላይ ተቋማቱ እንዲያውጡ መደረጉን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታወቀ ጁንታው የህወት ቡድን የሀገራችን ዋና ዋና የኢኮኖሚ አንቀሳቃሽ በሆኑ ታላላቅ መሰረተ ልማት አውታሮች ላይ ባደረሰው ጥቃት በሀገር ሀብትና ንብረት ላይ ከፍተኛ ውድመት ማድረሱ ተገልጿል በሰሜን እዝ የመከላከያ ሰራዊትና የመንግስት ተቋማት ጥበቃ ላይ በነበሩ የፌዴራል ፖሊስ ኮሚሽን አባላት ላይ በፈጸመው የሀገር ክደት ወንጀል በኢትዮ ቴሌኮም በኢትዮጵያ ኤሌክትሪክ ኃይል በኢትዮጵያ ነዳጅ አቅራቢ ድርጅት በኢትዮጵያ አየር መንገድና ኤርፖርቶች ድርጅት እንዲሁም በኢትዮጵያ ንግድ ባንክ በሚገኘው የደደቢት ማይክሮ ፋይናንስ ላይ ከፍተኛ ጉዳት ማድረሱን የፌዴራል ፖሊስ ኮሚሽን አስታውቋል በዚህ መሰረት በአካባቢ በሚገኙ የኢትዮ ቴሌኮም መሰረት ልማቶች ላይ ጁንታ ባደረሰው ጉዳት ተቋሙ ማግኘት ከሚገባው 14 ቢሊዮን ብር በላይ ማጣቱ በምርመራ ተረጋግጧል በተጨማሪም በተቋሙ ላይ ከ398 ቢሊዮን በላይ የተፈጸሙ የሳይበር ጥቃት ሙከራዎችን ማክሸፍ መቻሉም ተጠቅሷል በተመሳሳይ በሰሜን በሚገኙ የኢትዮጵያ ኤሌክትሪክ ኃይል መሰረት ልማቶች ላይ ጁንታው የህዋት ቡድን ጉዳት ያደረሰ ሲሆን ተቋሙ ከ329 ሚሊዮን በላይ ማጣቱ ተረጋግጧል በዚሁ ጥቃት በኢትዮጵያ ኤሌክትሪክ ኃይል በወልቃይት ሰብስቴሽን በማይጨው ሰብስቴሽን ባላማጣ ሰብስቴሽን ና በአሻጎዳ መቀሌ ሰብስቴሽኖች ላይ ውድመት የደረሰ ሲሆን በእነዚህ ንዑስ የኤሌክትሪክ ማሰራጫ ጣቢያዎች ላይ የደረሰው ጉዳት የምርመራ ቡድኑ በገንዘብ መጠና ስልቶ ወደፊት እንደሚገልጽ ተጠቁሟል በኢትዮጵያ ነዳጅ አቅራቢ ድርጅት ላይም ጁንታው የህዋት ቡድን ባደረሰው ጉዳት 14 ሚሊዮን ሊትር በላይ ነዳጅ ከመቀሌ ነዳጅ ዴፖም በጎጥ መንገድ ተቀርቶ የተወሰደ ሲሆን ድርጅቱ ማግኘት የሚገባውን ከ258 ሚሊዮን ብር በላይ ማጣቱ በምርመራ ተረጋግጧል በተመሳሳይ የኢትዮጵያ አየር መንገድና ኤርፖርቶች ድርጅት በጁን ታው ጥቃት የደረሰባቸው ሲሆን በባህርዳር ና በጎንደር ኤርፖርቶች ላይ የተኮሰ ሮኬት በመሰረት ልማት ላይ ከ43 ሚሊዮን ብር በላይ የሚገመት ጉዳት ያደረሰ ሲሆን በረራ ወደ ባህር ዳር ጎንደር አክሱም መቀለይ ሁመራ ደሴ ላሊበላ ሰመራና ሽሬ ባለመደረጉ ምክንያት የኢትዮጵያ አየር መንገድ ከ147 ሚሊዮን ብር በላይ ማግኘት ከሚገባው ገቢ ያጣ ሲሆን ሁለቱ ድርጅቶች በድምሩ ከ190 ሚሊዮን ብር በላይ የሚገመት ገንዘብ ማጣታቸው ታውቋል በሌላ በኩል ጁንታው የህዋት ቡድን በኢትዮጵያ ንግድ ባንክ መቀሌ ቅርንጫፍ በሚገኘው የደደቢት ማይክሮ ሰራተኛ የሆኑት የተለያዩ ግለሰቦችን በመጠቀም በወቅቱ የትግራይ ክልል መንግስት የንግድ ኢንዱስትሪና ከተማ ልማት ቢሮ ሀላፊ በነበረው በዶክተር አብርሃም ተከስተ ትእዛዝ ሰጭነት በአንድ ቀን ብቻ በህገ ወጥ መንገድ 800 ሚሊዮን ብር አውጥተው የወሰዱ መሆኑን በምርመራ የተረጋገጠ ሲሆን ከዚህ ባንክ የወጣው ገንዘብ የት እንደደረሰ ወደፊት ምርመራው ሲጠናቀቅ የሚገለጽ መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል በአጠቃላይ ጁንታው የህወት ቡድን በፈጸመው የሀገር ክደት ወንጀል በሰሜኑ የሀገራችን ክፍል በሚገኙ ተላላቅ መሰረተ ልማቶች ላይ ከፍተኛ ጉዳት በማድረሱ ከአገልግሎት ሊገኝ የሚገባም ከ29 ቢሊዮን ብር በላይ ተቋማቱ እንዲያጡ ማድረጉን የኢትዮጵያ ፌዴራል ፖሊስ ኮሚሽን ገልጸዋል